ሰላም እንዴት ናችሁ? እኔ በጣም ደህና ነኝ። ዛሬ በዚህ ቪዲዮ ይዤ መጣሁት የተለያዩ ኢትዮጵያ ውስጥ ያሉ ባንኮች የሚያወጡ አፕቲቱድ ጥያቄዎችን ይዤ ስለመጣሁት የተለያዩ ኢትዮጵያ ውስጥ ያሉ ባንኮች የሚያወጡ ፈተናዎችን ለማለፍ ይሄ ቪዲዮ እንዳይመልጣችሁ እስከ መጨረሻው ተከታተሉ። የዚህ ቪዲዮ አንሰር ማለትም የዚህ ቪዲዮ ጥያቄዎች መልስ መጨረሻ አካባቢ ስለሚገኝ ማስታወሻ ደብተራችሁን በመያዝ እስከ መጨረሻው እንድትከታተሉ ይጠይቃለሁ። ነገር ግን ለቻናላችን አዲስ ከሆናችሁ አንድ ቪዲዮ ፕሊዝ ባርክ ሰብስክራይብ ላይክ ሼር እንድታደርጉ ይጠይቃለሁ። አሁን ቀጥታ ወደ ቪዲዮ።
Thank you.